ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ዛሬውን የመጽሐፍትና ህይወት ፕሮግራም ጀምረናል። የዚህ የዛሬው ፕሮግራም እንግዳችን መጋቢ መኮንን ሁለታ ይባላሉ። ላለፉት 27 አመታት የሰበኳቸውን ያስተማራቸውን ትምህርቶች ወደ መጽሐፍ ያመጣቸዋል ያመጣቸው ነው። በሶስት ክፍል ከፋፍሎ ዛሬ ሶስቱን መጽሐፍቶች ይዘን መተናል። ካንድ የኦሮምኛ ትርጉም ጋራ ሌላ አራተኛ መጽሐፍ ማዘጋጅቷል። አምስተኛውም እንደውም ቀጥሏል መሰለኝ። የህይወት ዘመን አገልግሎታቸውን በሙሉ ወደ መጽሐፍ እየቀየሩ ነውና መጽሐፍና በራሱ የስነ ጽሑፋዊ ባህሪና የስብከት ባህሪ እንዴት ይጣጣማሉ ከሚለው እንጀምርና ራስዎን ያስተዋውቃለሁ ይቀጥሉልን። አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ባርካችሁ። እንግዲህ በመጽሐፍ ቅዱሳችን ላይ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ ወንድሞች ሆይ በምትሰበሰቡበት ጊዜ መዝሙር አለ፣ መግለጥ አለ፣ ትምህርት አለ፣ ትንቢት አለ፣ ልሳን አለ እና መተርጎም አለ ካለ በኋላ ሁሉ ለማነጽ ይሁን ይላል። ይሄ ማሰሪያው በቤተ ክርስቲያኑ ስለላዩ የጸጋ ስጦታዎች አሉ። ይሁን እንጂ ሁሉም ያንዳንዱ የጸጋ ስጦታ ግቡ ግን አንድ ነው። እሱ ምንድነው? ማነጽ ነው። አካሉን ማነጽ ነው። አካሉን መገንባት ነው። አካሉን ማሳደግ ነው። ከዚህ የተነሳ እነዚህ ስብከቶችና ትምህርቶችም ይሄ ስም የተሰጠው በርዕሱ ላይ ህይወትን የሚያነጹ ስብከቶችና ትምህርቶች የተለያየ ርዕሶች ቢኖራቸው አላማው ግን እያነጸ የመጣ ሰነድ ነው። ሞ በማነጽ ስራው የሚቀጥል ቋሚ ሰነድ ስነ ጽሑፍ የራሱ አሰራር የራሱ አገባብ ሊኖረው ይችላል። ይሄኛው ግን ለየት የሚያደርገው ያው ዲቮሽናል ስነ ጽሑፍ ነው። ምናልባት ዲቮሽናል ስል ገብቶ ከሆነ አላቅም። በጥሞና ስብከት ስናዘጋጅ የራሱ ሂደቶች አሉት። ምናልባት የምታነሳ ከሆነ በኋላ ላብራራ ይችላለሁ። እና በዛ ሂደት ውስጥ አልፎ የተዘጋጀ ስብከት ነው። ስለዚህ ከዚህ የተነሳ እንደ ሌላው ስነ ጽሑፍ ስርዓቱን ጠብቆ አውዱን ጠብቆ የስነ ጽሑፍን ህግና ደንብ ጠብቆ ላይቀርብ ይችል ይሆናል። ግን አላማው ማነጽ ነው። እዛ ላይ ትኩረት ያደረገ ነው። የተለያየ ርዕስ መኖሩ እንግዲህ መቼም ፍላጎታችን የተለያየ ይሆናል። የሰው ፍላጎት የተለያየ ነው። ምናልባት አንድ አይነት ነገር አንዳንድ ጊዜ ያው ላይመቸን ላይጥምን ይችል ይሆናል። መቼም ምግብም ያው ቀያይረን ነው የምንበላው። ጠዋት ቁርስ የበላ ነው ምሳ ላይ አንበላም። ምሳ ላይ የበላ ነው ደግሞ ምናልባት በጎን የሆነ ነገር ያስፈልጋል፣ የሚያባላ ነገር። ስለዚህ የተለያዩ ርዕሶች ቢሆኑም ፍላጎታችን የተለያየ ከመሆኑ የተነሳ ያንን አድሬስ ሊያደርግ ይችላል። አይ ግልጽ ነው። ነገር ግን እኔ እንደውም ወደዛ ሳልመጣ እኔ እንደውም በመልካም ጎን እኮ ነው ያየሁት። ግን አሁን እግረ መንገድ አንድ ነገር የተገነዘብኩት በራሱ ለራሱ የተለየ ባህሪ አለው ማለት ነው። ያጻጻፍኩ አይደለም የተለየ ባህሪ አለው። የተለየ ባህሪ አለው ለማለት አሁን ለምሳሌ አንዳንዱ ነገር መጥቀስ ይቻላል። ልክ እንደ ስነ ጽሑፍ በዝርዝር ሁኔታዎችን ከግራ ቀኝ ኃላፊነት ወስዶ ጓዝ ይልቅ አንዳንድ ኃላፊነቶችን ለራሱ ለአንባቢው ይሰጣል። ትምህርት ጥቅሶች ያስቀምጣል፣ ቁጥሮች ያስቀምጣል፣ ይጠቁማል። ስለዚህ ለአንባቢው ይሰጣል። ያ የተለየ ባህሪው ነው። አሉ ጥቅሶች አሉ ይህንን ሀሳብ ያቀብልና በስብከት ውስጥ የበለጠ ለመግለጥ ይመች ይሆናል። በመጽሐፍ ውስጥ ደግሞ የቱን ያህል ይመቻል የሚለውን እናንሳው። ዝም ብለን በመጽሐፍ መልክ የቱን ያህል ይመቻል፣ ስብከቶች በምን ያህል መጠን በግልጽ ተንጸባርቀዋል። አሁን እዚህ ውስጥ እንግዲህ ምንድን ነው አንድ የመጽሐፍ ቅዱስ ክፍል አለ፣ ርዕስ አለው። ርዕሱ የወጣው ከዛ ከመጽሐፍ ቅዱስ ክፍሉ ነው። ግልጽ ከሆነ ምክንያቱም በዛ ርዕስ ላይ ተንተርሶ ነው ትንታኔ የሚሰጠው ማብራሪያ የሚሰጠው። ከዛ መጨረሻ ላይ ደግሞ ያው ምን ተማርን ከዚህ ክፍል የምለውን አድሬስ ያደርጋል፣ ያዛምዳል ወደ ህይወት ማለት ነው። ስለዚህ በቀጣውም ላይ እንደዛ ነው። አልፎ አልፎ ደግሞ ተከታታይ ትምህርቶችም አሉት። አልፎ አልፎ ተከታታይ ትምህርት ለአምስት ሳምንት፣ ለስድስት፣ ለስምንት የሚሆኑ ተከታታይ ትምህርቶችም ደግሞ አሉ። አዎ እነሱኑ ትምህርቶች አሁን ወደዚህ ሲመጣ ምንድነው የሆነው? ስድስት ፔጅ ይሆናል። አንድ ሶስት አራት አይቻለሁ። ስምንት ፔጅ እምነት የሚለው ነው ትልቁ። ስምንት ፔጅ ነው። ስለ እምነትም ትልቅ ርዕስ አንስቷል።
በዛ ከተባ በተረፈ ሌሎቹ ሁለት ፔጅ ሶስት ፔጅ ምናምን ናቸው ስለዚህ ባብዛኛው የግንዛቤ ሐላፊነቱን የሚሰጡት ለአንባቢው ለአንባቢው ነው ለራሱ ነው የሚገኝ ሌላው በአገልጋ በአዘጋጁ በኩል አሁን ራሱን የሚያይበት ነው ማለት ይቻላል ለምሳሌ ድሮ በ83 ዓመተ ምህረት የታተመ አንድ መጽሐፍ አለ የመጀመሪያው ከ83 እስከ 90 ነው ዛሬ 2016 ነው ከ30 ምናምን አመት በኋላ ሲታይ ምን አይነት መልክ ነው የሚሰጠው ለአዘጋጁ አው እንግዲህ ምንድነው ባልጻፍኳት የሚለው ነገር የለም ባሻሽለው የሚለው ነገር የለም ከመጀመሪያው ጀምሮ አንደኛ የመጽሐፍ ቅዱስ ክፍል አለው ርዕስ አለው ርዕሱ የወጣው ከዛው ከመጽሐፍ ቅዱስ ክፍሉ ነው በዛ ስር ነው ትንታኔ የተሰጠው ማብራሪያ የተሰጠው ከዚህ የተነሳ አንባቢው ግን ማስፋት ይችላል የራሱን ጨምሮ ቀንሶ ማስፋት እንደ አከባቢው ተጨባጭ ሁኔታ አድርጎ መረዳት የሱ ኃላፊነት ይሆናል እኔ ግን አይ ይሄ ከመሆን በየ ምንም የሚጻጽተኝ ነገር አይኖርም አዎ ግልጽ ነው አይደል መጀመሪያው ነው እግዚአብሔር ቃል ነው መጀመሪያው ነው በትክክል የተዘጋጀውበት እና የተሰጠ በወቅቱ ደግሞ ያሉትን ያነጸ በወቅቱ ያሉትን የገነባ በወቅቱ ያሉትን የመለሰ የእግዚአብሔር ቃል ነው ኃይል አለው ይሰራል እንደገና ምን ጊዜም ህይወት የሆነ ስለሆነ ምን ጊዜም ያው መንፈስም ስለሆነ ሊሻሻል አይችልም ሊሻሻል አይችልም ሰው ሊያሻሽል ይችላል ሰው ሊያሻሽል ይችላል ሰው ሊያሻሽል ይችላል ለልዩ ልዩ መገለጦች ምክንያት ይሆናል ዛሬ ቢታይ ነገ ቢታይ ሌላ ሊሰጥ ይችላል እንጂ በራሱ ለምሳሌ አንድ ድሮ የነበረ ፍልስፍና ፈላስፋ የተጠቀመበት ከ20 አመት በፊት ከማምንበት ነገሮች ውስጥ አሁን ዛሬ ማምንበት ነገር አንድ ነው አለ እሱ ግዜ ቤት ሰንጠረዥ ነው እናን ቢለዋል አረ ድሮ እናም እንደ ዓለሙ ቋንቋ አይደለም እንዳለም ቋንቋ አይደለም ልክ እንደ መጽሐፍ ቅዱስ ሁሉ ጥንታዊ እና ደግሞ ዘላለማዊ ህያው የሆነ መጽሐፍ ስለሆነ ከቃሉ የወጣ አዎ ሌላኛው ደግሞ ለአዘጋጁ ምን መልእክት አስቀመጠለት ሲባል ራሱንም ያይበታል አሁን ለምሳሌ ራሱን የሚያይበት ማለት በዚያ ዘመን የነበረውን የመንፈሳዊ መገለጥ እግዚአብሔርን ሲያይበት ራሱን የሚያይበታል ይያምናል የሰጠን ጥቅም በዚህ መልክ ብንነጋገርበትም ጥሩ ነው እውነት ነው መቼም መጀመሪያው ትንሽ ማለት መቼም ሰባኪ አስተማሪ መጀመሪያ ራሱን ነው የሚያየው ስብከቱም ትምርቱም እሱን ሰርቶ ነው ድካሙን ያሳየዋል ብርታቱን ያሳየዋል ማሻሻል ያለበትን መለወጥ ያለበትን ይጠቁመዋል እሱን ሰርቶ ነው ከዛ አልፎ ሌላውን የሚሰራ እሱን ሳይሰራ ሌላውን አልፎ የሚሰራ ከሆነ ያ ትንሽ አስቸጋሪ ነው አይችልምም እሱ ከባድ ነው ስለዚህ እነዚህ ስብከቶችና ትምህርቶች ቁጭ ብዬ የተማርኩባቸው የተሰራሁባቸው በግሌ አይኔ የተማርኩባቸውና የተሰራሁባቸው ደግሞ ሌሎችንም ይሰራል ሌሎችንም ያንጻል ያስተምራል ይቀድሳል ይቀይራል ብዬ ስላመንኩ ነው ወደ ጽሁፍም እንድቀየር ተደረገው እንግዲህ እነኚህ መጽሐፍት ሶስት መጽሐፍት ናቸው ቀደም እንደተናገር ነው ምናልባት አራተኛና አምስተኛም አለ የመጀመሪያው መጽሐፍ ይህቺ ነች ህይወትን የሚያንጹ ስብከቶችና ትምህርቶች 148 ገጽ ነው ሁለተኛው መጽሐፍ ይሄ ራሱ ነው ይሄም ህይወትን የሚያንጹ ስብከቶችና ትምህርቶች ነው የሚለው ስብከቶቹና ትምህርቶቹ በመጽሐፍ መልክ መጡ ለየት ባለ አቀራረብ ማለት ነው እንደ መጽሐፍ ሳይሆን ስብከቶችና ትምህርቶች ናቸው እኔ ይሄ መጽሐፍ ነኝ አይልም ስብከትና ትምህርት ከነ ርዕሶቹ ማለት ነው ይሄኛው 248 ይሄ ሶስተኛው ለጊዜው እጃችን ላይ ያለው ደግሞ 271 ገጽ ነው እሱም ስብከትና ትምህርት ነው ስለዚህ ስብከትና ትምህርት ነው ሰባኪው የሰበከውን ከነርእሱ አስቀምጧል ነገር ግን መጽሐፍ ይዞ ይሆን ዘንድ ምክንያት ከሆነ ነገር ውስጥ አንዱ እዚ መግቢያ ላይ ጥሩ ተደርጎ ተገልጿል በ1990ዎቹ መጀመሪያ በስነ መለኮት ትምህርት ቤት ይያለው የስነ ስብከት መምህር የስብከትን በጽሁፍ ስለማቅረብ ጥቅሞች ሲያስተምር የሚከተሉትን ነጥቦች አንስቷል እሱ ካነሳው ነጥብ ውስጥ አሁን ለምሳሌ ስብከትን በጽሁፍ ማቅረብ ምን ያህል ጊዜ እንደሚወስድ ለመቆጣጠር
በቀላሉ ለማስተዋወስ ሌላ ጊዜ ለመስበክ የበለጠ ለማሻሻል ድግግሞሽን ለማስወገድና ቋሚ ሰነድ ለማፍራት እንደሚጠቅም ቢዘረዝርም ከተከሳቸው መካከል ቋሚ ሰነድ ለማፍራትና በሌላ ጊዜም ለመስበክ ይረዳል ባለው ነጥብ ላይ ወቅቱ ተመስጭ የነበረ ይላል። በምን ላይ ሰነድን ለማፍራትና በሌላ ጊዜም ለመስበክ በእነኚህ ሁለት ምክንያቶች ላይ ተመስጠህ ነበር ግን ከዚህ ሁለት ምክንያቶች የበለጠ ነገር አላጋጠመህ ካዘጋጀው በኋላ ወይም ያዘጋጀህ ያለህ? መልካም። እንግዲህ እነዚህ ሶስቱ መጻሕፍቶች ርዕሳቸው አንድ ቢሆንም የሚለዩበት ያው ግልጽ ለማድረግ ለተመልካቾች አንደኛ ይሄ ክፍል 1 ነው። ክፍል 1 ከ80 ከ1983 እስከ 19 90 ያሉትን የተመረጡ ትምህርቶችና ስብከቶች ላይ ትኩረት ያደረገ ነው። ይሄ ክፍል 2 ደግሞ ከ1991 እስከ 1995 ላይ የተመሰረቱ ትምህርቶችና ስብከቶች ላይ ትኩረት ያደረገ ነው። ክፍል 3 ደግሞ ከ1996 እስከ 2000 ዓመተ ምህረት ክፍል 3 ርዕሱ አንድ ቢሆንም በክፍልና በተሰጠ ዓመተ ምህረት ይለያያል። በዘመን እና ክፍል 4 ደግሞ ይቀጥላል ከ 2001 እስከ 2010 ኦልሞስት አልቋል ተሰርተው አልቋል። እንደዚህ ያለ ክፍል 5 ደግሞ ከ2011 ጀምሮ ያው ስቲል እየተዘራ ነው እሱ አሁን እስካለውበት ጊዜ ድረስ ማለት ነው። እንደዛ ያለ ነው መጣ። እንግዲህ ይሄን ለመስራት ምንድነው ያነሳሳኝ ምንድነው ቀደም ጠቅሳል ትልቁ በ 1990 ጀምሮ ኢቫንጀሊካል ቲዮሎጂካል ኮሌጅ ኢቲሲ ተማሪ ነበርኩ። ከ90 ጀምሮ ዲፕሎማዬንም ዲግሪንም እዛ ነው የሰራሁት። ቢያንስ ከአምስት አመት በላይ እዛ ቆይቻለሁ። እዛ ግቢ ውስጥ እዚህ ሳር ቤት ያለው ኢቲሲ ማለት ነው። በጣም የሚገርመው ግን በ90ዎቹ ሳገለግል እኔ ስብከቶችን ዝም ብዬ ይይዛለሁ በመስታወሻ ሰብካለሁ አስቀምጣለሁ መስታወሻውን። ለምን እንደሆነ አይገባኝም ግን አስቀምጣለሁ። በኋላ ግን ያው ትምህርት ቤት ስገባ የስነ ስብከት መምህሬ ወይ ሆምሌቲክ ማን ነው ሆምሌቲክስ የሚያስተምረኝ ዶክተር ስምኦን ሙላቱ ነው። አሁን የቃለ ህይወት ዋና ጻፊ ነውና ያኔ እሱ ነበር ያስተማረኝ። እና ሲያስተምር እነዚህ ነጥቦች ነው ያነሳው። ስብከትን በጽሁፍ ማቅረብ እጅግ ጠቃሚ እንደሆነ ነው ስትሬስ አድርጎ የጠቆመውና በተለይ ቋሚ ሰነድ ማለት ቋሚ ሰነድ ማለት እንግዲህ እነዚህ ናቸው። ስብከት ወደ መጽሐፍ ሲቀየር ያው ከወረቀት ከቡጥጥ ወረቀት ወደ ጽሑፍ ሲቀየር ቋሚ ሰነድ ለትውልድ የሚያልፍ ነው የሚሆነውና ከዚህ ተነሳ እነዛን ሲዘረዝር ሌላ ጊዜም ለመስበክ ብዙ ጊዜ ችግራችን ምንድነው በተለይ የታወቁ ሰባኪዎች በየቸርቹ የምንጋበዝ ሰባኪዎች እዚህ ጋር የሰበኩትን ስብከት መልሼ እዚህ ሰብካለሁ በትክክል ማስተዋሻ ካልያዝኩ አሁን እዚህ ላይ መቼ እንደተሰበከ የት እንደተሰበከ ተቀምጧል። ሌላ ቸርች እንኳን ቢሄድ ያን ስብከት እንደገና መድገም የለብኝም እዛ ቸርች ማስተዋሻ አለኝ ማለት ነው። ከዚህ የተነሳ ቋሚ ሰነድ ለማፍራት እንደገና ደግሞ አሻሽሎም ለመስበክ ማልባ ከወቅቱ ጋር አሻሽሎም ለመስበክ ይቀጥማልና ከዚህ የተነሳ ነው። እንግዲህ ከዚህ ሁሉ ባለፈ እኔ ትልቁ ነገር ደስ የሚለኝ ሰዎች መታነጻቸው ነው። ሰዎች አንብበው መታነጻቸው ማደጋቸው እንደ ዲቮሽን በየጊዜው በእያንዳንዱ ቀን አንዳንዱን ስብከት እንደ ጥሞና ጊዜ ወስደው ያንን አንብበው ሜሞሪ ያደረጉ ህይወታቸው መታነጹ ትልቅ በረከት ነው። ምክንያቱም የሚያነቡ ሰዎች ያው ፊድባክ ይሰጡኛል አንዳንድ ጊዜና ያ ትልቅ ነገር ነው። ስለዚህ መጽሐፉ እየሰራ ነው ማለት ነው። መጽሐፉ ይሰራል እየሰራ ነው። ያኔ ፑልፒት ላይ ለጉባኤ ነው የቀረበው ግልጽ ነው አይደል? ያኔ ህዝቡን አነጸ። አሁን ደግሞ በግል እያንዳንዱ ሶስት በግል የማነጽ ስራውን እየቀጠለ ነው። ከዚህ የተነሳ ከዚህ ያለፈ ዘርፈ ብዙ ጠቀሜታ እንዳለው ነው። ሌላው ፈልግ ያለው መጽሐፍት ስቶሮች ላይ በጣም ዞር ያለው እስቲ ስብከቶች በጽሁፍ ደረጃ ቀርበዋል ወይ ከዚህ በፊት እነዚህን ከመስራት ይበል በጣም ነው ዞር ያለው። ኤስአይኤም ቡክ ስቶሬጅ ያለው እዚህ ራእይ መጽሐፍት መደብር እጅ ያለው
مكان يسوس مصاف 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 توش يالو بتو لا داريش يالو بفسوم لاجين جن على شالكم لاجين على شالكم كوي يلا مرد سلزي غريني لجمر لمن دنو ليلا رئيس لاي جنا سوف كما زجاجت النزية تزجاجوناتشو لسوف كتبلو تزجاجوناتشو بزوج زيت وسرب باتشوناتشو بزوج يامات كوباتشوناتشو بزوج يسأل كوباتشوناتشو بزوج ما تاك أشام مصاف توشني أنا ببكو باتشو ناتشو مصاف من كوسة تصف كذي بلاي أتركم يتركم وباتشو ناتشو ما تجيب سبكة زملاء تاكل زك جت تأيكال وهاجا مكفل تأليا ما مات يتأيكال كذي تنسى يتسر وباتشو سكون أدرس لمن دنو نزيس بكو توش بتأم تكماشتو تكماشتو كوش كوشنو بكا أزكى جالو بورقة تصاف على يكمل تال تكتر سبكة يكمل تال يكمل تال بتأم نو كوش جالو ما جرى شاله بكا مستوي مولا عندنا سوتشم سا أوكي إيكو يلّم ندوم بتأم ترونه يمل ما برتا أشجع ستون بزّا سبب ياو تصافينا ثاتم لين ببكا برجتاو يلّم يمّا سنيو أكراربون إهنيو أكراربنو إهنيو أكرارب مالد هيوتن يمّا نسو سبكتوشنا تمرتوش كلهم مصافن دزانو بزجورز سبكتوشنا تمرتوش يميلونو إنجي بزو سبكتو جنا تمرتوج وده مسافة كايرال وده مس تكايرال الناس مكايرو إيه سبكتون دلني متى؟ دي حسابو تقالوا كسبكت مبسوط حسابو تقالوا مسافة يونان سبكتو شراسة جو وده مسافة كايرو ياو نعم سرتنا تقال بس بارتوت إذا وش سبكت نزيد نفسنا سو وده مسافة كايرال لكن ده سنس أوفاي بحريو نيزو رستستوت هاو عند هولون ميجالز أرجالات رستستوت كلهم حسب ميجال دكان درجو في الساتون عندي تبك ناود عند قات عندي جبات درجو وانا حسب زو بان درس عقد عليه هو نو عند تلك مسافة ليوت عيشلال عند زال يهنيا وليو يوم يا درجو من دونه راسو سبكتونو ياو زيلا عند تنقرام سبكتو تشنا تمرتو تشميلو من علبات بتشون عند القلب قالان تجدي وديون نو وده صوفي كير كوتان عند زينك غرور بفيت بورك أتلاينو. أهون جن ككولت شسرة عند جمرو. أسرة هولت جمرو. بتلاقي كوفيد. كجب بات كذي جمرو. برجت السو. بتلاقيهم نبرة. يعني ما قال الجلوس. كأسرة عند جمرو جن ما قدرت جمركو. سوفو عدك كمان. بتعمل عدك مال سوف. وكتنا يندن دون نقدر تتنك كصفة. إدي تعرف ماسك أمت أعرف عنه سلالة في كبتنا بحالا من دنو بتأم سلالة كمان يا زجاج جالو سكتو شن بدم بنو ما زجاجو بدم بزجاج بتعلو يا وانا وانا هولون ما تصفم ديتيلون هتصفم أهون ويتو كون كوا فلسيا سران دي جمرو ديتيل هتصفم قلنا وانا وانا هون ميجر بوينتون بتشادر قالو سسبك بسلك بسلك كي كارالو ترابيزا لا رجالو ما نماعكم زلا رجالو سبكالو ياننو ياننو ريهر سارجالو دعنا سمالو دعنا سامي كي إيدي تمد الرغوتين إيدي تيارك يا صفالو وده صوف كيران قلصنا على كمبيوتر صفالو ولا تندالله فاهمان ركعت لا سايون كمبيوتر سون صفالو آهون كن دزانو يا در ركوا يعني بفيد كن بوركات كله نمسك نزري كله بوركات تصافون عجوا هاي بزو ليراسة سلت كيسان مرتوا ليراسة سلت كيسان لجيت على قرارهم من دالله سبكتنا هو لمسالي هني يوم مصاف خلاص متوارب بس من تجسره هو تني ميعن سبكتو تجنا تمرتو همسة همسة هل تمرتو تشلبت همسة همسة هل تمرتو تشلبت عندنا لو تشو تمرتو ناسبكتو بقولت بيج بس جس منا ميلكونا تشو عندنا لو تشو سدست تلو كون قدي سمنتنو زيلا جاي هو امنا بميرسي سراو سمنتنو أنا هولات جس هوس جس وهم سدست سمنت جس متارجو حسابو تشون دازوت بازوت كي كبدت متأنو نسأل تلك رأسه قد يكونه سدس من تبيجي هنا يهونا على رأسه أنت نحن متعم تعم من دنو النزيع هون تكتات تمرتوش ناتشو ما كم عندك في الجزء مت تستمرو يتوسنا كان درس ولا علدم قلنا هذا هون لما سأل إمنة تملو إمنة تملو سمانة ولا تلاقي قد سمانة ولا እዚው ኮንቴንቱ ላይ ስናይ እምነተም ብሎ 82 ላይ የእምነት አይነቶች አንድ ክፍለ ጊዜ ነው የእምነት ትርጉም ሁለተኛ ክፍለ ጊዜ ነው ግልጽ ነው አይደል በአንድ ጊዜ ሳይሆን እያንዳንዳቸው የተሰጡት
بتلاقي جزية باندر سعودي باندر سعودي بتلاقي جزية تسطونا جاي كزية نسانو هون زي يا منا تاينا توش يا ملاهون زيرو أمست سدستنيار زت أنا هولت أنا واتس أفعل ما شيء تمرتون ده تزت بس زت أنا هولت تما تمرت زيرو أمست سدستنيار زت أنا هولت زت أنا هولت باند هود سبكات لا مثلاً باند جزية تزت سيشن هولت تنيا ولا يدمو يا منا ترقو ملاهون مو أسرع زيرو سد زت أنا هولت قل زنا هولت بولت بليلا نيا يقود لا إندزي يالا من ألبات بوروس هولت هود ويسوس تورن دزا يتساتن ميدو كزيتن السانو عندو لاي كعندر اسبالاي عالفو مستتا يشال بارسلزي هولو هن مساف بسالي يمال كدمو سكتا مادا رغون دزي رزامالو سمنت كونو عندم بابي كزي سمنت ممتن بشازاغنو ميري بكون سلسلو مراتي لو تبزي نمال باتنين بولت نصوص ميالكو هلو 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 كزي ستايشان هلو نصوص جاسو ميالكو هلو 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 سب سب بترجو وانا قوم نجار لا هلوم يتنجروا هلو سوف لا يوتا قال زنا هذا لكنه يتنجروا هلو أهون مستوى شايلاي يالله من على بس الدس سبات جز بهون يدي تدرجا سسرة السكون دالر يدي تدرجو ثاي تو موت أوت تو مجابا جبتو يا ولام بابي سكرب بنبلوي كرب كزية تنسانو أتقر يالله جن عند جزية سبكة سبكتنا. أهون قلت سويت بمني هالمت أني ردني على بولت بيجست. بس سبكت بيون مركب لما افتتحت جزية له. سبكة أهون بدمس مسامسة ولا ما سلا سلا بزوج جزية لهم دمس أهون. بس أهون هالي ملا لا سبتها. سلزي بمني هالمت أنت أنك أك هي هنا سنش فرتش على درب مدمس أهون ستة متى أنك أك أسفله. السلا سلو دقامي يايوال دقامي يايوال بميل. مني هال أنك أك أرجال. أمنة ملاو تركا كين ده ثمر لبت كزرزرو يستاو كله أول مثال يأمنة أي نتوش بلو مثال تاريخ سل تاريخ أي أمنة ميا رابو تالو راسون عندي أي سون دي سلاسل مس أفو زقتو هلو دي سلاسل ميا بك أولو سفيق زين مالو سمنت بيج سلونة دلو تو عند باند بيجوست من هلا ورتها من هلا عندو يما سلاسل جزية ستاو الله سو بولت بيج باند بيج قل صار قل كونه سبكت قفابل كاربا دقيقة اسكام سادقي كانوا ماكسيموم ياو بيتوبيا اسكان دمن سبقا لشكر الله هزبو كانكا كنيا غار كهيدة سوكتو انكا كي كوهن اسكان دسات ليهدي شلا قلت انا عارل سلزي اهون عند ناهولت پيج لاي مسفرو بيچا ساي هون ازاقا سفي قزينو سفي دقيقة نو يوصدو همسا دقيقة يوصدون يتنا اگر كوتن ورقات لاي باسف باسفر من اهل پيجي هون ردتينيا هم صدقك قوني تناغر كوتن ورقات لاي باسفر امست بيج سدس بيج كذا بلاي مليون يجلا وده صوف جن سمتا يچمك قال تچمكونو وانا وانا نغرونو بزاوس تنگري متانسو ما انو انبابيو سلا بزا ما يدلم من نتانسو سو بزا اندال گزي ياو يا صاف فسته بتكل قال طبقه اصلتي مليون يجلا ترمتن هو نو ملك تمي استرالف كونه يا بقين አንድ ቃልም እኮ በመንፈስ ቅዱስ ከሆነ መልስ ሆነ ይነካል ይለውጣል አንድ ቃልም ስለበዛ አይደለም ስለዚህ አንባቢዎች በዛ በአንድ ፔጅ እና በሁለት ፔጅ ውስጥ የሚያገኙት ነገር አለ የሚያነጻቸው ሚነካቸው የሚታነጹበት ነገር አላቸው ያቺኑ ቢያሰላስሉ ቀላል አይደለም አዎ ይበልጡን ደግሞ ከዛቹ ማሰላ ለዛቹ ማሰላሰል እንዲረዳቸው ጥቅሶች ከመጽሐፍ ቅዱስ የወጡ ጥቅሶች ከሐሳቡ ጋር የሚሄዱ ተተቶላቸው አንዳንድ ቦታ ላይ እነት ነው አንዳንድ ቦታ ላይ ከዛ አንጻር ነው ሰዓታችን አሁን የዛሬ ያዝነውን ሰዓት እዚህ ላይ ጨርሰናል ተመልካቾቻችን በዚሁ ሐሳብ ላይ ሳምንት እንመለስበታለን ሰላም ለእናንተ ይሁን